ይህንን ፕሮግራም USAID ፍትህ ጀስቲስ አክቲቪቲ ፕሮጀክት በገንዘብ ደግፎታል። አሻም ቲቪ አዘጋጅታ ታቀርብላችኋለች። በዚህ ፕሮግራም የሚነሱ ሐሳቦች በሙሉ የአሻም ቲቪ እንጂ የUSAID ፍትህ ጀስቲስ አክቲቪቲ ፕሮጀክት ሐሳብና አቋሞች ተደርገው አይቆጠሩ። አሻም አሻም ተመልካቾቻችን እንደምን ቆያችሁ? የፍትህ አምባ ፕሮግራማችን ተጀምሯል። እንደወትሮው ሁሉ በህግ በፍትህ እንዲሁም በሰብአዊ መብቶች ላይ ትኩረታቸውን የሚያደርጉ አዝናኝ አስተማሪ ቁም ነገርኛ ፕሮግራሞችን ይዘንላችሁ መጥተናል። በዝግጅቶቻችን ላይ የሚኖራችሁን ሐሳብ አስተያየት እንዲሁም ይሄ የህግ ጉዳይ ቢጠየቅና ቢብራራልኝ የምትሉትን በ7575 አጭር የጽሑፍ መቀበያ መስመራችን ላይ ልታደርሱን ትችላላችሁ። አሳላፊያችሁ ቅድስት ዳንኤል ነኝ። ከፕሮግራማችን ጋር መልካም ቆይታ። ሴንተር ፎር ጀስቲስ በሲቪል ማህበረሰብ ድርጅቶች ባለስልጣን በአዋጅ ቁጥር 1113 ዝባር 2011 ዓ.ም መሰረት በምዝገባ ቁጥር 0865 ተመዝግቦ የሚሰራ የሰብአዊ መብቶች ሲቪል ማህበረሰብ ድርጅት ነው። በአሁኑ ወቅት ሴንተር ፎር ጀስቲስ በፍትህ እንቅስቃሴ USAID ፕሮጀክት የገንዘብ ድጋፍ በኢትዮጵያ የማረሚያ ቤቶችን የሰብአዊ መብት አያያዝ በማስተዋወቅ ላይ ይገኛል። ይህ USAID የፍትህ እንቅስቃሴ ፕሮጀክት በሚል በፌዴራል በአማራና በኦሮሚያ ክልል ማረሚያ ቤቶች የሴቶችና ህጻናት ማሻሻያዎች፣ ሀገራዊ ህጎችና ሌሎች ዓለም አቀፍ ደረጃዎች ጋር በተጣጣመ መልኩ የማረሚያ ቤቶች ስርዓት መሻሻል ላይ የበኩሉን አስተዋጽኦ በማበርከት ላይ ነው። የፕሮጀክቱ አጠቃላይ ዓላማ በማረሚያ ቤት የሚገኙ የሴቶችና ህጻናትን መብት የሚነኩ የማረሚያ ቤት አዋጆች ተፈጻሚ መሆናቸውን መከታተልና የእስር ሁኔታን ማሻሻል ነው። ሴንተር ፎር ጀስቲስ ኢትዮጵያ እንግዶችንና የፕሮግራም ግብዓቶችን በማቅረብ ስለተባበረን ላቅ ያለ ምስጋናችንን እናቀርባለን። በዛሬው የውይይት መሰናዷችን ወጣት ሴቶች አካል ጉዳተኛ ታራሚዎች ላይ ትኩረታችንን እናደርጋለን። ለመሆኑ የሴቶችንና አካል ጉዳተኛን በተመለከተ የተለየ ጥበቃ የሚያደርግ ህግ ኢትዮጵያ አላት ወይ? እንዲሁም እነዚህንና ተያያዥ ጉዳዮችን በተመለከተ ባልደረባችን ቤተልሔም ጌታቸው የሚመለከታቸውን እንግዶች ጋብዛ እየጠበቀችን ነው። ከውይይቱ ስንመለስ እናንተ ተመልካቾቻችን ምላሽ በመስጠት የምትሳተፉበትና ከምስጋና ጋር የምትሸለሙበትን ጥያቄ ወደ እናንተ እናደርሳለን። የትም እንዳትሄዱ። ጤና ይስጥልን። በመከታተል ላይ የምትገኙት የፍትህ አምባ ፕሮግራማችንን ነው። ባለፈው ሳምንት መሰናዷችን በተባበሩት መንግስታት ድርጅት የኔልሰን ማንዴላ በመባል በሚታወቀውና ትኩረቱን በህግ ታራሚዎች ላይ ባደረገው ደንብ ዙሪያ ውይይት ማቅረባችን ይታወሳል። ዛሬም ተከታዩን ክፍል ነው ይዘንላችሁ የቀረብ ነው። በዛሬው መሰናዷችን ትኩረት የምናደርገው በወጣት ታራሚዎችና በሴት ታራሚዎች ላይ ነው የሚሆነው። እንግዶች ስቱዲያችን ጋብዘናል። አቶ ኩምሳ ጉተታ ከሴንተር ፎር ጀስቲስ፣ አቶ ኤርሚያስ ኮስትሬ ከተባበሩት መንግስታት የአደገኛ መድኃኒትና ወንጀል መከላከል ጽህፈት ቤት ናቸው። ስለመጣችሁ ከልብ እናመሰግናለን። ወደ መጀመሪያው ጥያቄያችን እንሂድና አቶ ኩምሳ ከእርሶ ልጀምር። የወጣት ታራሚዎች ስንል የትኞቹን ነው? ምን ማለታችን ነው? የወጣት ታራሚዎች ስንል ወጣት ስንል ያው እድሜው ይታወቃል። ነገር ግን የእኛ ሀገር የወንጀል እንትኑ የሚጀምረው ተጠያቂነት የሚመጣው ከዘጠኝ ዓመት በላይ ሲሆን ነው እና ከዘጠኝ እስከ 15 ያሉ አሉ። ከ15 በላይ ደግሞ እስከ 18 ያሉ አሉ። ከዛ ከ18 በላይ የሚሉት አሉ እና ወጣት ስንል እነዚህ ከ18 በታች ያሉት ህጻናት ጥፋተኞች ናቸው፣ ህጻናት አጥፊዎች ናቸው። ወጣቶች የምንላቸው ከ18 ዓመት በላይ የሆኑ ናቸው። ከሌሎቹ ታራሚዎች እነዚህ ወጣት ታራሚዎች በምን ይለያሉ? እንግዲህ አቶ ኮምሳ እንዳለው እነዚህ በተባበሩት መንግስታት የህጻናት መብቶች ኮንቬንሽን መሰረት አንድ ሰው ህጻን የሚባለው ከ18 ዓመት በታች ሲሆን ነው። በኢትዮጵያ ህጎች እንደዛው ነው። ከ18 ዓመት በታች ከሆነ ህፃን በሚል ለአቅመ አዳም ያልደረሰ በሚል መተርጎም እንችላለን። እነዚህ ከ18 ዓመት በታች የሚሆኑትም በአጠቃላይ ህፃናት ብለን መፈረጅ አለብን። ስለዚህ የወንጀል ፍትህ ስርዓቱ እነሱን በሚያይበት ጊዜ ልዩ መሆን አለበት። ተጠያቂነት የሚጀምረው የኢትዮጵያ ህግ ላይ 9 ዓመት በኋላ ነው። ከ9 ዓመት በታች አይጠየቁም። አቶ ኩምሳ እንዳለው ከ9 ዓመት እና በ15 ዓመት መካከል ግን ያሉ ወጣቶች ከ15 ደግሞ እስከ 18 በሚል ተከፋፍለው በወንጀል ህጋችንም
በሁለት ይታያሉ። ከ9 አመት በላይ ያሉት ህጻናት ናቸው። የቀደም ሁሉ ህጻናት ናቸው። ለ18 አመት በተለይ ከ9 እስከ 15 የሚካተቱት ልጆች በልዩነ ተመያዝ ያለባቸው ወደ ዋና የፍትህ ስርዓትም እንዲሄዱም አይገመትም። ባይዘው ወደ ዋና የፍትህ ስርዓት በተቻለ መጠን ዳይቨርዥን የሚባል ኮንሰፕት አለ። ዳይቨርዥን ማለት ከመደበኛ የፍትህ ስርዓቱ ወጥተን አስወግደናቸው በልዩ ሁኔታ ሳይኮሎጂስቶችን፣ ሶሻሎጂስቶችን እያሳተፈን ህጻናትን የሚመለከት እንድንይዛቸው ነው ህጉ የሚጠበቅብን። ይህም ከፍርድ ቤት ከክሱ ጀምሮ ከፖሊስ ጀምሮ በፍርድ ቤት ሲያልፍ ደግሞ ማረሚያ ወይም ነጻነታቸው የሚያጡ አይነት ሁኔታ ካለ ወደዛ ድረስ ሊሄድ ይችላል። በኢትዮጵያ ውስጥ እነዚህ አይነት ልጆች የሚያዙበት ማዕከል በተለመደ ጸባይ ማረሚያ የሚል አይነት ስም ያለው ነው። የወጣት ልጆች የተሃድሶ ማዕከል ነው የሚባለው። ሪማንድ ቻይልድ ሪማንድ ሆም የሚል ስም ይሰጠዋል። እዛ ነው። በኢትዮጵያ ውስጥ ያለው አንድ ነው። ቢ ኦሮሚያ ውስጥ ሌላ አዳማ እናቱ ኩምሳ ተቋም የሚረዳው የሚያስቡት ነገር አለ። ግን አንድ ለእናቱ የሆነ ተቋም ነው። 200 ልጆችን የሚያክል እንኳ መያዝ አይችልም። በመቶ ምናምን ሚሊየን ህዝብ ችነች ተቋማ ማለት ነው። ከ15 በላይ ያሉ ልጆች ከ15 እስከ 18 ልጆች ናቸው። እነዚህም በመደበኛ የፍትህ ስርዓት ውስጥ ያልፋሉ። በኢትዮጵያ ህግ የሞት ቅጣትና የተወሰኑ ጥበቃዎች አሏቸው። እነዛ ነገሮች አይፈጸሙባቸውም። በአያያዝ ረገድ ወደ ማረሚያ ቤት ከመጡ ወደ እስር ቤት ከመጡ ማለት ነው እነዚህ ልጆች ከአደገኛ እና ከባድ ወንጀለኞች እንዳይቀላቀሉ ልዩ የስልጠናና የአቅም ግንባታ ማዕቀፍ እንዲዘጋጅላቸው የመሳሰሉ ጥበቃዎች እንዲደረጉላቸው ይበረታታል። በተባበሩት መንግስታት ግን እንደ አቋም ደረጃ ከ18 በታች የሆኑ ልጆች በተቻለ መጠን እስር ላስት ሪዞርት እንዲሆን ቀደም ለሌሎችም ላስት ሪዞርት እንዲሆን እናስባለን። ግን ለህፃናት በተለይ የመጨረሻ አማራጭ እንዲሆን ተብሎ ይያዛል ማለት ነው። እነዚህ ልጆች የሚያዙበት መብቶቻቸው የመሳሰሉት የተፍታቱ ስታንዳርዶች አሉ በዓለም አቀፍ ደረጃ። በእኛም ሀገርም አቅም በፈቀደ እነዚያን ስታንዳርዶች ተግባራዊ ለማድረግ ሙከራዎች አሉ። ግን ወጣት ብለን የምንይዛቸው ከ18 በታች ያሉትን በአጠቃላይ አድርገን በሁለቱ ክፍልፍሎች ግን ከ9 እስከ 15 እና ከ15 እስከ 18 ያሉትን በዋናነት ማየት እንችላለን። እሺ፣ ለወጣትና ለሴት ታራሚዎች የተለየ የአያያዝ ሁኔታ አለ ወይ? በዓለም አቀፍ ደረጃ የተደነገገ የተለየ አያያዝ ካለ ሀገራችን እነዛን ትተገብራለች ወይ? እየተገበረች ያለችበት ሁኔታ ካለ ምንድን ናቸው? ልዩነቶችስ ለምን አስፈለጉ? ጥሩ ሀሳብ ነው። ቅድምን ያነሳ ናቸው። በተለይ እድሜያቸው 18 ዓመት ያልሞሉ ሰዎች ህጻናት ተብሎ ይወሰዳሉ ብለናል። ምንም እንኳን ከ9 እስከ 15 እና ከ15 እስከ 18 መሀል ያሉት የተለየ አካሄድ ቢኖረውም በወንጀል ፍትህ ስርዓቱ ውሳኔ ላይ በተለይ ቅድም አቶ ኤርሚያስም እንዳነሳው እስከ 15 ዓመት የሆኑት በምንም መስፈርት ወደ ማረሚያ ቤት እንዲላኩ መደረግ የለበትም። እነዚህ ህጻናቶች አንዳንድ ጊዜ በተለይ በከባድ ወንጀል ላይ የሚሳተፉባቸው ጊዜያቶች አሉ። በተለይ እንደዚህ አይነት ልጆች ብዙ ጊዜ አሁን የሚሳተፉበት በተለይ ከአስገድዶ መድፈር ጋር በተያያዘ በእንደዚህ ነገሮች ይጠየቃሉ፣ ይከሰሳሉ። ህጉ እንዲፈታ አይፈልግም። በአንድ በኩል ህጻናት ናቸው። ቢያንስ እንኳን መልቀቅ አግባብ እንኳን ባይሆን ማህበረሰብ ተኮር የእርምት አገልግሎት ደግሞ መስጠት እንዳይቻል እነዚህ ህጻናቶች ማህበረሰብ ተኮር የእርምት አገልግሎት የለም። ስለዚህ አንዳንድ ቦታዎች ላይ ወደ ማረሚያ ቤት የሚላኩበት ሁኔታዎች ይፈጠራሉ። ይሄ በቀጣይ በደንብ ልዩ ትኩረት የሚሻው እያንዳንዱ ቦታ ላይ በተለይ እድሜያቸው 15 ዓመት ያልሞላቸው ልጆች አያያዛቸው ማረሚያ ቤት ብቻ አይደለም፣ ከፖሊስ ጣቢያ ይጀምራል። ወደ ፖሊስ ጣቢያ ሲመጡ እነዚህ ህጻናቶች የሚቆዩበት ክፍልም ለብቻው የልጆ ህጻናቶቹ ለብቻቸው መያዝ አለባቸው። የትኞቹ ምን ያህል ፖሊስ ጣቢያዎች ናቸው ለዚህ ምቹ ቦታ ያላቸው የሚል ነገር ማየት ያስፈልጋል። ማለት በእድሜያቸው ምክንያት ለተለያዩ ጥቃቶች ይዳረጋሉ፣ በማረሚያ ቤት ውስጥም ለተለያዩ ጥቃቶች ይዳረጋሉ። በተለይ እዛ ካሉት ከአዋቂዎች ጋር በሚቆዩበት ሰዓት ላይ
ስለዚህ እንደዚህ ነገሮችን ለጥቃት እንዳይጋለጡ እነሱንም ፕሮቴክት የማድረግ ግዴታም ስለሚኖር እነሱ ለብቻቸው መያዝ አለባቸው። ወደ ፍርድ ቤትም በሚቀርቡበት ሰዓት ላይ ልክ ሌሎች ሰዎች የሚታይበት መደበኛቸው ሎስ ላይ የነሱ ጉዳይ መታየት አይኖርበትም። ስለዚህ የህፃናት ችሎት የሚባል አለ። ህፃናት ችሎት በጥሩ ሁኔታ በርካታ ቦታዎች ላይ ተቋቁሟል። ነገር ግን ሁሉም ቦታ ተዳርሷል ወይ ከሆነ እሱ በደንብ መታየት አለበት። ለምን? የልጆቹን ሁኔታ የሚያይ የተለየ ስልጠና ያለው በባለሙያም ጭምር የተደገፈ መሆን ስለሚኖርበት እነዚህ ህፃናቶች ደግሞ በተለይ ወደ እስር የሚሄዱ ከሆነ ማለት ወደ ጸባዊ ማረሚያ የሚላኩ ከሆነ እሱም የመጨረሻ አማራጭ ነው። ስለዚህ እዛ አካባቢ ላይ ፍርድ ቤቱንም የሚደግፍ ባለሙያዎች ያስፈልጋሉ ማለት ነው። የስነ ልቦና ባለሙያዎች፣ የምክር አገልግሎት ባለሙያዎች ያስፈልጋሉ ማለት ነው። እነዚህ ነገሮች ምን ያህል ቦታ ላይ ተሟልተዋል ነው። እድሜያቸው 15 ዓመት ካልሞላ ስለ እነዚህ ህፃናቶች ለመልቀቅም ማህበረሰብ ተኮር የርምት አገልግሎት የማይኖር ከሆነ ፍርድ ቤቶች እንደ አማራጭ የሚጠቀሙት ያሉትን መደበኛ ማረሚያ ቤቶች፣ አዋቂዎች የሚጠቀሙበት ማረሚያ ቤት ይሆናል ማለት ነው። ይሄ ደግሞ ከሀገራችን ከተቀበለቻቸው የህፃናት ዓለም አቀፍ ድንጋጌዎች አንጻር ያንን መተላለፍ ይሆናል። ይሄ ልዩ ትኩረት ያስፈልጋል የሚል እምነት አለኝ። እነዚህ ብቻ አይደለም፣ እድሜያቸው ከ15 ዓመት በላይም ቢሆን እስከ 18 ወንጀል ሰርቶ በሚመጡበት ሰዓት ላይ እንደተባለው ቅድም በመደበኛው የወንጀል ፍትህ ስርዓት ጉዳያቸው እንኳን የሚታይ ቢሆንም ወደ ማረሚያ ቤቶች አካባቢ ላይ የሚላኩ ቢሆንም በተለይ ማረሚያ ቤቶች ማቋቋም አዋጅ አንዱ በተለይ የሚያስቀምጠው አቅም በፈቀደ መጠን ከአዋቂዎች ተለይቶ መያዝ አለባቸው ይላል። እኔ ይሄ አቅም በፈቀደ የሚለው ነገር ጽንሰ ሀሳቡ ራሱ ሊቀየር ይገባል። አቅም ባልፈቀደ ይሄ አንዱ ለልጆች ሰብአዊ መብት መጣስ እንደ አንዱ መነሻ ያገለግላል ብዬ ነው የማስበው። ለምን አላረካችሁም ቢባል አቅም ስላልፈቀደ የሚል መልስ እንዳይኖረው እሰጋለሁ። ማለት ክፍተት ይፈጥራል። ስለዚህ እነዚህ ህፃናቶች ናቸው። ስለዚህ የግዴታ እንደ መጨረሻ አማራጭ ቅድም እነሱንም ቢሆን ወደ ማረሚያ ቤት የመላክ የመጀመሪያ አማራጭ ሊሆን አይገባም። በተቻለም ቅድም ያልነው አማራጭ ቅጣቶች ያልናቸው ማህበረሰብ ተኮር የእርምት አገልግሎት ያልናቸው ለእነሱም ይሰራል። ነገር ግን እንደ መጨረሻ አማራጭ ሌላ አማራጭ ጠፍቶ ወደ ማረሚያ ቤት የሚላኩ ከሆነ ማለምን አንዳንድ ጊዜ 16 ላይ 17 ላይ 18 ዓመት ላይ ያሉት ህፃናቶችም ቢሆኑ የሚሰሯቸው ከባባድ ወንጀሎች አሉ። ይሄ ብዙ የሚያስጠይቁ ህግ ከለላ ደግሞ የሚያደርግላቸው ተጠያቂነትን አያስቀርም። ነገር ግን ምናልባት ቅድም አቶ ኤርሚያስ እንዳነሳ የሞት ቅጣት እንዳይፈጸምባቸው የሚከላከል ወረዲ ዓለም አቀፍ ድንጋጌ ይከላከልላቸዋል። ከዛ በዘለለ ይጠየቃሉ። ግን እድሜያቸው 18 ዓመት እስከሚሞላ ድረስ እነሱም ቢሆኑ ወደ መደበኛ ማረሚያ ቤት ቢላኩም ከአዋቂዎች ጋር መያዝ የለባቸው። ከአዋቂዎች ጋር መያዝ ብቻ ሳይሆን አንዳንድ ቦታዎች ላይ ከአዋቂዎች ተለይቶ ግቢ ለብቻ ለህፃናት ተብሎ የሚሰሩ ቤቶች ይኖራል አሉ። ነገር ግን ቀን አብሮ ነው የሚውሉት ከአዋቂዎቹ ጋር። በምን ምክንያት ነው አብሮ የሚውሉት? ለነሱ ምንም እንኳን ማደሪያቸው የተለየ ቢሆንም እነዚህ ህፃናቶች በመሆናቸው ብቻ ከአዋቂዎች በተለየ መንገድ ደግሞ ተጨማሪ ክትትልና ድጋፍ ያስፈልጋቸዋል። በተለየ መንገድ የምክር አገልግሎት ያስፈልጋቸዋል። እነዚህ ህፃናቶች ስለሆኑ ትምህርታቸውን አቋርጦ የመጡም ጭምርም ስለሆኑ የመማር ትምህርታቸውን የመቀጠል መብት አላቸው፣ መቀጠልም አለባቸው። ስለዚህ እነዚህ ህፃናቶች መኖራቸው ብቻ ሳይሆን የመማሪያ ቦታቸውም የመጫወቻ ቦታቸውም የማውያ ቦታቸውም ከሌሎች አዋቂዎች መለየት አለበት ማለት ነው። ስለዚህ የሚኖሩበት ቤት ብቻ ሳይሆን የእርምት አገልግሎቶችን የሚያገኙባቸው ቦታዎች ሌሎች አዋቂዎች ከሚያገኙባቸው ቦታዎች የተለየ መሆን አለበት ማለት ነው። በማረሚያ ቤቶች ውስጥ ይሄን ነገር በተግባር ለመፈጸም በባጀት መደገፍ ያስፈልጋል። ይሄ ብቻ አይደለም መሆን አለበት ብለን የምናስበው በተለይ የማረሚያ ቤቶች አዋጆች በሚሻሻሉበት በተለይ ሁሉም ክልሎች ማለት ይቻላል በአሁኑ ሰዓት የራሳቸውን አዲስ የማረሚያ ቤት አዋጅ ለማውጣት ዝግጅት እያደረጉበት ባለበት ጊዜ በመሆኑ በተለይ አዋጆቻቸው ላይ በተለይ ከነዚህ ህፃናቶች አያያዝ ጋር
የተለየ ትኩረት ተደርጎ በእነዚህ በሚወጡ አዋጆች ውስጥ በግልጽ ሊካተት ይገባል። ስለዚህ ይሄ በደንብ ማየት ያስፈልጋል የሚል ነገር አለ። ሌላ ከሴቶቹን ጋር በሚነስድበት ሰዓት ላይ የተለየ ፍላጎት ያላቸው ናቸው። ሴቶች በመሆናቸው ከወንዶች የሚለዩቸው በጣም በርካታ ነገሮች አሉ። ከሌሎች ታራሚ ወንዶች የሚለዩቸው አንደኛ ሴቶች ወደ ማረሚያ ቤት ሲገቡ አንዳንዶቹ እርጉዞ ነው ወደ ማረሚያ ቤት የሚገቡበት አለ። አንዳንዶቹ ህፃናቶች የሚያጠቡ ህፃናቶችን ይዞ ወደዛ የሚገቡበት አለ። አንዳንዶቹ አንድ ህፃን ብቻ ሳይሆን ሶስትም አራትም ህፃን ይዞ የሚገቡባቸው ማረሚያ ቤቶች አሉ። ማለት ምናልባት በእሷ የሚተዳደሩ ከሆነ እሷ በማትኖርበት ሰዓት ላይ እነዚያ ልጆችን የሚይዝላቸው ሳይኖሩ ሲቀር ልክ እንደ አንድ ታራሚ ኦራን ተቆርጦላቸው ወደ ማረሚያ ቤት አብሮ ይላካሉ። ይሄ አንዱ በደንብ ሊሰራበት የሚገባና መሰረታዊ ችግር ብለን ከሴቶች ጋር የምናነሳው አንዱ ይሄ ነው። በደንብ የሚታይ በደንብ ልንዋይበት የሚገባ ነጥብ ነው ብዬ ነው የማስበው። በእንደዚህ አይነት መልኩ ወደ ማረሚያ ቤት የሚገቡ ሴቶች ጥናቶች የሚያሳዩት በርካታዎቹ ከ50 ከመቶ በላይ የሚሆኑት ወደ ማረሚያ ቤት የሚሄዱ ሴቶች ወይ በሚታሰሩበት ሳይሆን ወደ ከመታሰራቸው በፊት የተለያየ ጥቃት የደረሰባቸው ናቸው። ብዙዎቹ የተለየ የስነ ልቦና ድጋፍ የሚያስፈልጋቸው ከዚህ ቀደም የተለያየ ትራውማ ውስጥ የነበሩ ሰዎች ናቸው። ስለዚህ አያያዛቸው ከሌሎች ሰዎች ከሌሎች ከወንዶች ከአዋቂ ከሌሎች ከወንዶች አያያዝ የተለየ ትኩረት የሚሻው ነው ማለት ነው። ምንም እንኳን ዓለም አቀፍ የዝቅተኛው የተባበሩት መንግስታት የታራሚዎች አያያዝ መስፈርት ደንቦች ለሁሉም እኩል ተግባራዊ የሚደረግ ቢሆንም ሴቶች ደግሞ ቅድም ባልኳቸው ምክንያቶች እርጉዝ ሆኖ ወደዛ ሲሄዱ እነዚህ እርጉዝ ሆኖ ወደዛ የሚሄዱ ሴቶች፣ ህፃናት ይዞ ወደዛ የሚሄዱ ሴቶች፣ ይሄ ብቻ አይደለም። ህፃናት ይዞች ወደዛ በሚሄዱበት ሰዓት ላይ ቢፈረድባቸው እነዛ ሴቶች ለመማር ቢፈልጉ መሰልጠን ቢፈልጉ መስራት ቢፈልጉ ልጆቻቸውን የሚይዝላቸው ሰው ከሌለ እነዛ መብቶቻቸው በሙሉ ይነፈጋሉ ማለት ነው። ስለዚህ ለነዚህ ሴቶችና ከነሱ ጋር ለሚሄዱት ህፃናቶች የተለየ ትኩረት ያስፈልጋል ማለት ነው። ስለዚህ ትኩረቱ መጀመር ያለበት ወደ ማረሚያ ቤት ከገቡ ጀምሮ ሳይሆን እጃቸው ከተያዘበት ጊዜ ጀምሮ ከአያያዛቸው ጀምሮ የፍትህ ወንጀል ፍትህ ስርዓት ውስጥ አልፎ ፍርድ ቤት ቀርቦ ወደ ማረሚያ ቤት እስከሚመጡ ድረስም ሁሉ ያካትታል ማለት ነው። የተጀመሩ ጥረቶች አሉ፣ ግን በደንብ ሊስፋፋ ይገባል። ለምሳሌ ትኩረት ከተሰጠባቸው አንዱ ፌዴራል ማረሚያ ቤት ነው። ቢያንስ ፌዴራል ማረሚያ ቤት ለሴቶች የራሱ የሆነ ስትራክቸር መዋቅር ዘርግቶ የሴቶች ማረሚያና ማረፊያ የራሱ አስተዳደር አለው። ይህም በመሆኑ ከሌሎች ካሉት ክልሎች ካሉት ማረሚያ ቤቶች የተለየ ሴቶች ትኩረት እንዲያገኙ ያደርጋል። ነገር ግን እዛም በቂ ነው ማለት አይደለም። ገና ብዙ ሊሰሩ የሚገቡ በርካታ ስራዎች አሉ። የሀገራችን ሕግ የህፃናትና የሴቶች አያያዝ ላይ የሚለው ነገር ካለ አቶ ኩምሳ ካነሷቸው ሀሳቦች ተጨማሪ የምትሉት ካለ፣ እንዲሁም ደግሞ የአካል ጉዳተኞችንም ሁኔታ ደግሞ አብረን ብናይ እዛ ላይ ያለው ነገር ምን ይመስላል? እሺ፣ አመሰግናለሁ። አቶ ኩምሳ እንግዲህ እንዳነሳው የህፃናትና የሴቶችን ልዩ ፍላጎት እንዳላቸው በፍትህ ስርዓቱ ላይም ከተለመደው የፍትህ ስርዓት አካሄድ ውጪ ልዩ ምልከታዎች እንደሚያስፈልጉት አንስቷል። ህጻናት ላይ አንዴ ላጠቃልና፣ ህጻናት ላይ አሁን ካነሳው ውስጥ አንደኛው እድሜ የሚለው ጉዳይ አለ። እድሜ የእድሜ ምርመራ በጣም አስፈላጊ ነው፣ ቻለንጅ ነው፣ ትልቅ ቻለንጅ ነው። ሀገራችን ላይ ምን ያክሉ ወላጅ ልጆቹን በርት ሰርተፍኬት ያወጣል? በፕሮፐር ማለት ስርዓቱን የጠበቀ የምዝገባ ስርዓት የለንም። ብዙን ጊዜ እድሜ ችግር ነው። ህጻናቱ 9 ዓመት የሆነ 18 ዓመት የሆነ ለማወቅ አንዳንድ ይቸግራል። ማረሚያ ቤት እንደው በተግባር ብትሄዱ ህጻናት አንዳንድ ልታገኝ ትችላለች። እነዚያ ህጻናት ከ18 በታችም ከ15 በታችም ሊሆኑ ይችላሉ። እና እድሜያቸው ሲመጣ ማረሚያ ቤቶች ይቸግራሉ። ፍርድ ቤት ይልካቸዋል። 18 ተብሎ ነው 17 ተብሎ ነው ልጁን ስታዩ እንደዛ ላያሟላም ይችላል። እና እድሜ ምርመራ የሚለው ኢምፖርታንት በጣም ትልቅ የፍትህ ስርዓቱ ቻለንጅ ነው። የማረሚያ ቤትም ችግር አለም የፖሊስ ማለም በአጠቃላይ የፍትህ ስርዓቱ ነው። ሜይ ቢ ህክምና ጋር የተያዘ ነገር ነው፣ ከበርት ሰርቲፊኬት ጋር የተያዘ ነው። ሁለተኛው
ከወላጆች ጋር የሚገቡ ልጆች አሉ። ከወላጆች ጋር የሚገቡ ልጆች አብዛኛውን ጊዜ ከሴቶች ጋር የሚገቡት ባይዘው፣ ግን ከአባቶቻቸው ጋር የሚገቡ ደግሞ አሉ፣ ኢንስታንሶች አሉ። ብዙ ጊዜ በዓለም አቀፍ ደረጃ ባለው መርህ አንድ ልጅ ከወላጁ ጋር ማረሚያ ቤት መግባት አለበት የለበትም የሚለው ሲወሰን የፍርድ ቤት ነው የሚወስነው። በብዛት ልጁ የት ቢሆን ይሻለው the best interest of the child ነው የሚባለው፣ የልጁ ልዩ ጥቅም የትኛው ቢሆን ይሻለዋል። እዛ መንደር ውስጥ ቢቀር አንዳንዴ በበቀል ይገደላሉ፣ ወይም አንዳንዴ ትምህርት አይማሩም፣ አንዳንዴ አቢዝ ይደረጋሉ ይልና ፍርድ ቤት ሲጫንቀው ልጆቹ ወደ ማረሚያ ይልካል። አንዳንድ ጊዜ ግን ይህንን የልጆቹ መልካም ጥቅም መሰረት አድርጎ ላይሆን ይችላል የሚላኩት። አንዳንድ ጊዜ ምን ብለው ይልካሉ መሰለች፣ ልጆቹ ወላጆቹ ወይም ይቅርታ ለማግኘት ወይም አነስ ያለ ቅጣት ለማግኘት ልጆቹን ለማምጣት ከፍርድ ቤት ጋር ጸብ ያመጣሉ። ልጆቹ እዛ ይሆናሉ፣ አብረው ረጅም ዘመን ማረሚያ ቤት ሊቆዩ ይችላሉ። እስከ 12ኛ ክፍል የተመረቀ ተማሪ ሁሉ አለ በአማራ ክልል ምናምን፣ ብዙ ኤክስፒሪየንሶች አሉ። ልጆቹ ወላጆቻቸው ላለመልቀቅ ዳተኝነት ስለሚኖር፣ ስለዚህ በአሰራር ደረጃ ልጆች ሁሉ ጊዜ መታየት ያለበት የልጆቹ የት ቢሆኑ የተሻለ ነው። እዛ ቢያንስ ማረሚያ ቤት ምግብ ያገኛሉ፣ ትምህርት ያገኛሉ፣ ወንጀልም ይማራሉ። ብዙ አቢዝ ይደርስባቸዋል። የጎረመሱ ልጆች ከፍ ያሉ ሲመጡ በሴቶች ሴት ልጆች በሆነ እንደዚህ አይነት ቻለንጆች ሁሉ ጊዜ ያጋጥማሉና እሱ አንድ በጣም የፍትህ ስርዓታችን አንደኛው ቻለንጅ ነው። ሌላኛው ጻናት ላይ ማንሳት እንፈልገው ስፔሻላይዝድ ትሬኒንግ ያስፈልጋል። ቀደም ባለፈው ስለ ኔልሰን ማንዴላ ስናወራ ባለሙያዎቹ የተለየ ስልጠና ያስፈልጋቸዋል። ጻናትን ህጻናት ጉዳይ ላይ ለመስራት ጻናት ሳይኮሎጂ ስነ ልቦና ቋንቋቸውን ጀምሮ መማርና ስልጠና ያስፈልጋልና እንደዛ አይነት ነገር ብዙ ማረሚያ ቤቶች የለም። አንፎርቹኔትሊ ብዙ የፍትህ ስርዓት ላይ በፖሊስ ጀምሮ አንዳንድ የተሞከሩ አሉ። እነሱ መጠናከር አለባቸው። እዛ ላይ ክፍተት አለ ብለን ማየት እንችላለን። ህጻናት እንደዛ ነው የማየው። የሴቶች ላይ ለማምጣት የሴቶች በዓለም አቀፍ ደረጃ በነገራችን ላይ በአሁኑ ሰዓት ወደ 12 ሚሊዮን የሚጠጉ ታራሚዎች አሉ በዓለም ይላል። የፔናል ሪፎርም የሚባል ተቋም አለ፣ ዓለም አቀፍ ጥናት የሚያደርግ ነው። 12 ሚሊዮን አካባቢ ነው። ከዛ ውስጥ ሴቶቹ ከአንድ ሚሊዮን በታች ናቸው። ረጅም ዘመን የሴቶች የታራሚዎች ቁጥር በፐርሰንት ከአራት እስከ ስምንት አካባቢ ነው። ከመቶ ሰው አንድ ስምንቱ ነው ሴት። ሴቶች ብዙ ጊዜ ማረሚያ ቤት አይታዩ። ሂስቶሪካልም ኢትዮጵያም ተመሳሳይ ነው። የሆነ ሰዓት ላይ አንድ ሶስት ዓመት በፊት ሁ የኢትዮጵያን የሁሉንም ክልሎች ሲይዘን የሴቶች ስነ 5% አካባቢ ነው የወደቀው። እና ይሄ መሆኑ ሴቶች የፍትህ ስርዓት ውስጥ እንትን እንዳይላቸው ያደርጋል። ማረሚያ ቤቶች የተሰሩት ለወንድ ነው፣ የተሰሩት በወንድ ነው፣ የተሰሩት አሳቢ አድርገው ወንዶችን ነው። ሴቶች ሲሄዱ ብዙ ነገሮቹ ፋሲሊቲዎች የሉ። ሴቶች ግን ወደ ፍትህ ስርዓቱ ይገባሉ፣ ወደ ማረሚያ ቤት ይገባሉ፣ ያንን ነገር እያገኙ አይደለም። ሌላኛው ከሴቶች ልዩ እንትን ስፔሻል የሆነ የተፈጥሮ እንትኖች አሏቸው። የሴት በመሆንሽ ብቻ አንዳንድ ወንጀሎች አሉ። ለምሳሌ አንዳንድ ሀገሮች ላይ የወሲብ ንግድ ሴቶች ላይ ነው አፕላይ የሚያደርገው፣ ራዘርዛን ወንዶች ላይ። አቦርሽን ለምሳሌ ሴቶች ላይ ብቻ ነው። ሴት ወንድ አቦርት አደረገ ተብሎ ሊከሰስ ይችላል። አንዳንድ ነገሮች ህግ ስላለ ማለት ነው። እና በሴቶች በመሆናቸው ብቻ የአንዳንድ ወንጀሎች ተጠቂዎች ናቸው፣ ተጠያቂዎች ናቸው በባህሪያቸው። አንዳንድ ሌሎች ሀገሮች እንደውም ሴቶችን ለመጠበቅ ብለው ሰው የሚያሳስሯል። እህቴ ከሌላ ሰው ጋር ነውር ለገል ታደርገው፣ ስለዚህ እሰሩልኝ አይነት እስከ ማለት የሚደርስ አይነት ሴቶችን ኮንትሮል የማድረግ ቲንኪንግ አለ። እና ያ የሴቶች ልዩ ባህሪ በዛ ላይ መታየት አለበት። ሌላኛው የሴቶች የቤተሰብ ኃላፊነት ነው። ከወንዶች ይልቅ ሴቶች የቤተሰብ ኃላፊ ነው። በተለይ ልጆች ካሉ መሳሰሉት ነገሮች ልጆች ኤክስፔክት የሚያደርገው አንድ ባልና አንድ ሚስት ባለበት ኢንቫይሮንመንት ሚስትየው ብትታሰር ልጆቿን የመበተን እድላቸው ሰፊ ነው። ባልየው ቢታሰር አንጻራዊ ሴቷ እንደምንም ተፍጨርጭራ ልጆችን ታሳድጋለች የሚል እምነት አለና ይህም እንትን አለ። ሌላኛው ዓለም አቀፍ ተሞክሮ የሚያሳየው ሴቶች አብዛኛውን አሁንም የምናገረው አብዛኛውን በሚል ነው እና ጥናት ነው አብዛኛውን ጊዜ ከቫዮለንት ወንጀል አይሰሩም ይባላል። ቫዮለንት ወንጀል ማለት ወሽብርተኝነት፣ በቡድን ተደራጅቶ መዝረፍ ምናምን የሉም ማለት አይደለም። ባይዘወይ ግን ያንን ነገር አይሰሩም። እነዛ ሴቶች በወንጀሎቻቸው በብዛት ወይ ስርቆት ወይ ከድራጋ ሪሌትድ የሆነ አይነቶች ናቸው። በግድያ የታሰሩ ሴቶች ምናምኖች ግን እንዳሉ ምንም ጥርጥር የለውም። ይህንን ካየን በኋላ ምንድን ነው የሚለው ዓለም አቀፍ መስፈርቱ
ሴቶች በዚህ አይነት ባህሪ ያላቸው የሴት ታሳሪዎች ሴቶች ሲታሰሩ የኔን ታሳቢ ማድረግ አለብን። የተቋቋመው የማረሚያነት ስርዓት ሴቶችን ታሳቢ አያደርግም። አሁን ማረሚያ ቤት ሄደን ብናይ ስልጠና የሚለው ሴቶች ወይ ጸጉር ወይ ጥልፍ ምናምን ነው እንጂ የሚያገኙት ወይ ኮምፒውተር ወይም አውቶ ሜካኒክ ኦር ኤሌክትሪክ ምናምን የሚያገኙ አሉ፣ ብዙዎቹ ላይ ያገኙ ይችላል። ትምህርት ብንሄድ የሴቶችና የወንድ ካምፓስ አለ ወይም የወንዶችና የሴት ዞን አለ። ትምህርት የሚሰጠው ወይ የወንዶች ጋር ይሆናል። ስለዚህ ሴቶች ያንን ለማግኘት እዛ ላይ ማረሚያ ቤት ነው ብዙ አይነት ሰዎች አሉና ወይ ትንኮሳ ይደርስባቸዋል፣ ጫና፣ እሱም በመፍራት አንዳንዴ ወይ አይሄዱ ወይ ትምህርት አያገኙ። ይሄ ነገር ፕራክቲካል ሴቶችን የፍትህ ስርዓቱ ሳያውቅም ወይም አውቀ ወይም ኮንሽስ ባለመሆን ወይም ባለመረዳት ሴቶችን ዲስክሪሚኔት ያደርጋል ይላል። ሴቶችን በቃ ገንጥሎ እነዛ ነገሮች አያገኙ። ሃይማኖት ከሆነ ለምሳሌ ብዙ ማረሚያ ቤቶች ወይ ቤተክርስቲያን ወይም ማምለኪያ ቦታ የተለያዩ መስጊድ ምናምን ሊኖር ይችላል። የሚኖሩት የወንድ ዞን አካባቢ ነው ብዙውን ጊዜ። ሴቶቹ እዛ ለመሄድ እንትን አይሉ ወይም ተሰብስበው ራሳቸው ሊያመልኩ ይችላሉ እንጂ እና ይህንን ሁሉ ነገር ይህ የኢትዮጵያ ኬዝ ብቻ አይደለም። በነገራችን ላይ ዓለም አቀፍ ላይም የሌሎች ማረሚያ ቤቶች እንደ ክፍተት የታዩ ናቸው። ይህን ሁሉ በማየት የተባበሩት መንግስታትም ሌሎች አጋር አካላትም ምን የሚል አምጥተዋል? የሴቶችን የፍትህ ስርዓት በተለይ ማረሚያ ቤት ሲሄዱ ልዩ ኮንሲደሬሽን ይደረግ፣ ቶሎ ብለን ወደ ስራ እንውሰዳቸው ከተቻለ እናቆያቸው እናቆያችን ወደ ህብረተሰብ ከተቻለ ከማረሚያው ውጭ ያለ ነገሮችን እንፍጠርላቸው የሚል አለ። በዚህ መሰረት በ2010 ዓ ም ያው በአውሮፓውያን ነው የባንኮክ ሩልስ የሚል ሰነድ ጸድቆ በዓለም አቀፍ ደረጃ ተግባር ይሆናል። አማርኛም ቅጂ እኛ ያስተርጉመናል እና ትኩምሳጋም አብረን ስንሰራ ስልጠና እንሰጥበታለን። እነዚህ የባንኮክ ሩልስ ፎርማል ስማቸው አልተርናቲቭ ቱ ኢምፕሪዝንመንት ኤንድ ውመን ፕሪዝነርስ የሚል መንፈስ ነው ያለው። ፎከሱም አማራጭ የቅጣት ለሴት ታራሚዎችን አያያዝ ነው። ግን የሴት ታራሚዎችን አያያዝ በአማራጭ የቅጣት መርሃ ግብር ላይ እንያቸው የሚል ዳይሬክሽን ያለው እና ሴቶቹን ወደ ቅጣት ወደ እንትን ከማተኮር እንቀንስላቸው የሚል አጠቃላይ አቅጣጫ አለ። ልጆቻቸውን ይዘው የሚገቡ ሴቶች በተለይ ብዙ ድጋፍ ያስፈልጋቸዋል። ልጆቹን ብዙ ድጋፍ ያስፈልጋቸዋል። የሚታየው ሁልጊዜ ዘ ቤስት ኢንተረስት ኦፍ ዘ ቻይልድ ነው ብለናል። ዘ ቤስት ኢንተረስት ኦፍ ዘ ቻይልድን ከግንዛቤ አስገብቶ ጥበቃ እንዲደረግላቸው ያሳያል። ሴቶችም ልዩ ጥበቃ ያስፈልጋቸዋል። የሴት ታራሚዎች በሚታዩበት፣ በሚፈተሹበት፣ በሚታከሙበት፣ በሚሰለጥኑበት ጊዜ ሁሉ የሴት መኮንኖች አብሯቸው እንዲኖሩ ሳይኮሶሻል ሰፖርት እንዲያገኙ በተለይ በእኛ ግን እዚህ ሌቭል ደርሷል ባልልም በተለይ ድራግ እንደዚህ አደገኛ መድኃኒቶች የሚጠቀሙ ከሆነ እነዛ ላይ ድጋፍ እንዲደረጉ ከዚህ በፊት የጥቃት ሰለባ ከሆኑ በቤተሰብ ቅድም አቶ ኮምሳ እንዳለው አብዛኛዎቹ የጥቃት በሆነ አይነት በላይፋቸው ውስጥ ጥቃት አልፎባቸው ወደዚህ ማረሚያ የሚደርሱት እና እሱን ነገሮችን ስናይ የተሻለ ትኩረት እንድናደርግላቸው የህብረተሰባችን ሴቶች ታራሚዎች ላይ ያለው አመለካከት በሚያሳዝን ሁኔታ ትክክል አይደለም፣ የተሳሳተ ነው ማለት ይችላል። አንድ ሰው ወንድ ሰው ሰው ገሎ ማረሚያ ቤት ቢገኝ በምንድን ነው የታሰረው ይባል፣ ሰው ገሎ ነው ምናምን ሊባል ይችላል። ሴቷ ከታሰረች በምንድን ነው ሰው ገላ ሊሆን ይችላል የታሰረው? እሷም ሴት ሰው የገደለችው በጣም ጨካኝ መሆን አለባት ወይም እንዴት ክፉ ብትሆን አይነት የሚል ስቲግማም አለባቸው። ባይዘው ሴቶች ወንጀል አስከፊ ነው፣ ሁሉም ሰው ወንጀል ይሰራል። ሴቶች ላይ ሰርቶ ሲያገኙ ግን በቃ የሆነ የማጋነን እንዴት ደ ወረስት ኦፍ ደ ወረስት አይነት ብሎ የማየት ቴንደንሲም አለ ህብረተሰብ ላይ። ሴቶች ዩኒፎርም ለብሰው ማረሚያ ወይ ፍርድ ቤት ምናምን ቢታዩ ወንድም ታራሚዎች ስታይ በቃ ኖርማል ነው ታርበ እንደዚህ አድርገው ነው ምናምን የማዘን አይነት ነገር፣ ሴት ታራሚዎችን ሲያዩ ደግሞ ምን አድርገው ክፉ ናቸው ብሎ የጀጅ የማድረግ ነገር በጣም አለ እና በጣም ኮንቲኒየስ የሆነ በህብረተሰቡ ይሄ በህብረተሰቡ ላይ ያለ አመለካከት ነው። ይሄ የህብረተሰቡ ደግሞ የፍትህ ስርዓቱንም የህብረተሰቡ ውጤቶች ስለሆነ ያ ነገር እኛንም ያጠቃልና ሴቶችን በምናይበት የሴቶችን ጉዳይ በሚከታተልበት ጊዜ ልዩ ትኩረት ሰጥቶ መንቀሳቀስ ያስፈልጋል የሚል እምነት አለኝ። አካል ጉዳተኞች ላይ መመለስ እችላለሁ። እሺ፣ ከአቶ ኩምሳ ጋር ልምጣ። እንግዲህ አካል ጉዳተኞችስ በምን መልኩ ነው አያያዛቸው መሆን ያለበት የሚለውን በህግ የተቀመጠ ወይ ሀገራችን ደግሞ እየተገበረችው ያለ ነገር ካለ እውነት ለመናገር ከሆነ ምናልባት አሁን እንደ አዲስ እየተገነቡ ምናልባት
ማረሚያ ቤቶች ካልሆኑ በስተቀር የነበሩ አካል ጉዳት በሁለት መንገድ ነው። ምናልባት የአእምሮም ችግር ያለባቸው አሉ። የአካል ደግሞ ፊዚካል በእግር ላይ በአይን ላይ ጉዳት ያለባቸው ታራሚዎች ወደ ማረሚያ ቤት በሚመጡበት ሰዓት ላይ የተለየ ትኩረት አለ ወይ የሚል ነው። ህጉ የተለየ ትኩረት ያስፈልጋል። ነገር ግን ከማረሚያ ቤቱ ፋሲሊቲ ጀምሮ ወደዛ በሚመጡበት ሰዓት ላይ ከማረሚያ ቤቶቹ ግቢ ከቦታው ለመሄድ በዌልቸር ለመሄድ ግቢ ራሱ አመቺ ነው ወይ? እሱ ብቻ አይደለም፣ ወደሚያድሩበት ቤት ሲሄዱስ ምናልባትም ለመግባት ለመውጣት ሽንት ቤት ሄዶ ለመጸዳዳት ሻወር ለመውሰድ ቤቶቹ በዚህ ያንን ታሳቢ አድርጎ የተሰሩ ናቸው ወይ? ቀድሞ የነበሩ ማረሚያ ቤቶቻችን ሀገራችን ውስጥ ያሉት ማረሚያ ቤቶች አብዛኛዎቹ ከዛሬ 60 ዓመት በፊት 70 ዓመት በፊት የተሰሩ ናቸው። ምናልባት አንዳንዶቹ አፍርሶ እንደ አዲስ ለመስራት የተሞከሩባቸው አሉ። ያንን ግንዛቤ ውስጥ አስገብቶ አንዳንድ በተለይ በፌዴራል ዳር ማረሚያ ቤቶች አዲስ የተሰሩ ማረሚያ ቤቶች ላይ ለማሻሻል ተሞክሯል። እሱ አንድ ጥሩ ነገር ነው። በደንብ ሊታሰብበት ይገባል። ሁሉም ቦታ ላይ ሊፈጸም ይገባል። ሰዎች ከወንጀል ሲጠረጠሩ ወይ ደግሞ ጥፋተኛ ሆነው ሲገኙ አካል ጉዳተኞችም ቢሆኑ ወደዛ ስለሚላኩ ወደ ማረሚያ ቤት በሚሄዱበት ሰዓት ላይ ለነሱ አያያዝ ምቹ የሆነ ሁኔታ ሊፈጠር ይገባል ማለት ነው። ይሄ ብቻ አይደለም። ለምሳሌ የጆሮ የማይሰማ ከሆነ የአይን ስውሮች ከሆኑ ወይ እነዚህ ሰዎችስ ለማረም ለማስተማር ለማሰልጠን ምቹ ሁኔታ አለ ወይ? እነሱን ለማረም ተቋሙስ ለዚህ የሚሆን ባለሙያ አለ ወይ? ምናልባት በጆሮ የማይሰማ ከሆነ የእሱን ፍላጎትን የሚሰማ የምልክት ቋንቋ የሚጠቀም ተቋማቶቹ አላቸው ወይ? ገና ብዙ ሊሰራባቸው እንደሚገባ ያሳያል። ይሄ ግልጽና ክፍት ኦልሬዲ ችግር ስለሆነ ይሄ ታሳቢ ሊደረግ ይገባል። ይሄ ታሳቢ ሲደረግ አሁንም ደጋግሜ ለማንሳት የምፈልገው እነዚህ ነገሮች በግለሰቦች ፍቃድ ላይ የተወሰነ እንዳይሆን በህግ የተደገፈ መሆን አለበት። ስለዚህ አዋጆች ውስጥ የማረሚያ ቤት አዋጆች ውስጥ ደንቦች ውስጥ መመሪያዎች ውስጥ በግልጽ ሊቀመጥ ይገባል። ይሄ ብቻ አይደለም። ከአካል ጉዳት ስንል የአእምሮ ጉዳት ያለባቸው ደግሞ በተለይ የአእምሮ ህሙማኖች በሚሆኑበት ሰዓት ላይ የአእምሮ ሕክምና የሚሰጥባቸው ቦታዎች ያው ይታወቃል፣ በጣም ውስን ሆስፒታሎች ናቸው ያን አገልግሎት የሚሰጡት። ፍርድ ቤት ጥፋተኛ ነው ብሎ አእምሮ ችግር ያለበት ሰው ወንጀል ፈጽሞ ሲመጣ ከአእምሮ ሕክምና ሆስፒታል በሽተኛ መሆኑ እስከሚያረጋግጥ ድረስ ውሳኔ አይሰጥም። ስለዚህ 4 ዓመትም 5 ዓመትም 6 ዓመትም የሚያስጠብቅ ከሆነ ይጠብቃል ማለት ነው። ይሄ ምን ያህል መብት ልጥስ እንደምችል አንዱ ማሳያ ነው። ይሄ ብቻ አይደለም። እነዚህ ሰዎች የአእምሮ ችግር ያለባቸው ሰዎች ወደ ተቋሙ በሚመጡበት ሰዓት ለብቻቸው የሚያዙባቸው ቦታዎች አሉ ወይ ነው። ምናልባት እንደ ተመክሮ ምስራቅ ሐረርጌ ላይ ኦሮሚያ ላይ የተጀመረ አለ፣ ከዩኒቨርሲቲው ጋር በመመካከር እንደ ፓይለት የተጀመረ አለ፣ አንድ ማረሚያ ቤት ውስጥ የተጀመረ። ይሄን ስናይ ሁሉም ቦታ ሊኖር ይገባል። ይሄ የአእምሮ ችግር ያለባቸው ሰዎች ከሌሎች አዋቂዎች ጋር ተቀላቅሎ መታሰር፣ ስለዚህ የተለየ ቦታ ከሌለ የሚያድሩት የሚውሉት ከሌሎች አዋቂ ሰዎች ጋር ነው ማለት ነው። ስለዚህ ይሄ የራሱ የሆነ አንደኛ እነሱ የተሟላ አገልግሎት አያገኙም፣ ሁለተኛ ሌላ ሰው የበለጠ እንዲበጠበጥ እንዲረበሽ ያደርጋል። ስለዚህ ለነሱ ምቹ አይደለም ማለት ነው። ስለዚህ ይሄ የአእምሮ ህሙማን ነገር የተለየ ትኩረት ያስፈልጋል። አያያዛቸው ላይ ትልቅ ክፍተት አለ። እነሱ ብቻ አይደሉም። ምናልባት ማረሚያ ቤት ውስጥ ሰው በመሆኑ ብቻ ኢንቫይሮንመንቱ ራሱ ሰው እንዲጨነቅና የአእምሮ ወደ ጤነኛም ሆኖ ገብቶ እኮ ወደዛ የሚመጡ ሰዎች አሉ በጭንቀት ምክንያት። ስለዚህ እንደዛ ምልክቶች በሚታዩበት ሰዓት ላይ እነሱን ካውንስል አድርጎ ሳይካትሪስት እዛ ቦታ ያስፈልጋል፣ ባለሙያዎች ያስፈልጋሉ ማለት ነው። ስለዚህ ወደ ማረሚያ ቤቶች አካባቢ ስንሄድ ምናልባት የፌዴራል ማረሚያ ቤቶች በተሻለ መንገድ የተደራጀ ነው። ነገር ግን የክልል ሌሎች ማረሚያ ቤቶችን በምንወስድበት ሰዓት ላይ አንዳንዶቹ ማረሚያ ቤቶች ምናልባት አንድ ጤና አንድ ባለሙያ ሊኖራቸው ይችላል። ምናልባት በነርስ ደረጃ በጤና ረዳት ደረጃ ሰዎች ይኖሩ ይችላሉ። ስለዚህ እነዚህ ነገሮች ሁሉ ሀንድ ለማድረግ ቅድም ያልኩት ህጻናቶች ወደ ማረሚያ ቤት ይመጣሉ፣ የህጻናት ሐኪም ያስፈልጋል።
ያምሮ ችግር አለባቸው ሰዎች ወደዛ ይመጣሉ። የነሱ የትኩረት ያስፈልጋል። ሴቶች ወደዛ አካባቢ ላይ ቀደም እንዳልኩት ተቀደርሶባቸው ከዚህ ፊት ደርሶባቸው ልዩ ህክምና ክትትል የሚያስፈልጋቸው ሴቶች ወደዛ ሊመጡ ይችላሉ። ለነሱ ይሄን ሁሉ ለማድረግ የሚያስችል ባለሙያ ማረቤቶች ውስጥ አሉ ወይ ነው። ስለዚህ ይሄ ከአምሮ መመም ጋርም የተያዘ ነውና ልክ እንደ ከሴቶቹ ቀደም እንዳነሳ ነው እንደ ወጣት ጥፋተኞቹ የአካል ጉዳት ያለባቸው ሰዎችም አያያዝ ልዩ ትኩረት ያስፈልጋል። ስለዚህ ይሄን ደግሞ ትኩረቱ ራሱ አንዱ የሚገለጸው በአዋጆች ውስጥ በግልጽ ማስቀመጥ ያስፈልጋል። እኔም በተኩምሳ በደም ገልጾታል የሚል እምነት አለኝ። የአካል ጉዳተኞች ላይ ያለኝ ሐሳብ የአካል ጉዳተኞች ልዩ ትኩረት ይሰጣቸዋል የሚል ጠቅላላ የሆነ መርህ አለ። በኔልሰን ማንዴላ ሩልስም በእኛም አዋጆች ላይ ልዩ ትኩረት እንዲሰጣቸው፣ ግን በእኛ ሀገር ባለው ነባራዊ ሁኔታ ሲጀመር ማን ነው አካል ጉዳተኛ የሚለው በደንብ ዲፋይን አይደረግም፣ አልተደረገም። አንድ ታራሚ ተፈርዶበት ማረሚያ ሲገባ ሲመዘገብ ሜዲካል ሂስትሪውን ሲሰጥ ልዩ ምልክት ምናምን ሲል በዋነኝነት የሚመዘግቡት አይን ከሌለው አይን የለውም ወይ እግር ከሌለው እንዲህ አይነት ጠባሳ ካለው ምናምን አይነት ነው እንጂ የአካል ጉዳተኝነት ሌቭል ሳይንቲፊክ በሆነ ሁኔታ መመዝገብ አለበት። በሳይንቲፊክ በሆነ ሁኔታ ምን አይነት ነው የአካል ጉዳቱ፣ አእምሮ ነው የአካል ነው የሚሉ ብዙ ሌቭል መካሄድ አለበት። እዛ ሌቭል እንደ ሀገር የደረሰን አይመስለኝም። ከዛ ነው የሚጀምረው ችግሩ፣ ከዛ ነው የሚጀምረው። ስለዚህ አብዛኞቹ የአካል ጉዳት የተለያየ የአካል ጉዳት ኖሮባቸው እንኳን በዛ በሲስተሙ ጭራሽ አያቸው ወይም ናቸው ብሎም አያምንም። ከዛ መጀመር አለበት። ከዛ ውጭ ግን በተለይ ፊዚካል የሆነ የአካል ጉዳት ችግር ያለባቸው ሰዎችን ያለው ፋሲሊቲ በተቋሙ በአጠቃላይ በቂ ምላሽ ሰጪ ነው የሚል እምነት የለኝም። ብዙ ስራዎች እዛ ላይ መሰራት አለበት። ከአካል ጉዳት ጋር የተያያዘው የአእምሮ በተለይ የአእምሮ ሁኔታ ሲመጣ ደግሞ ኮምፕሊኬትድ ይሆናል፣ በጣም የተወሳሰበ ይሆናል። የአእምሮ ችግር ያለባቸው የአእምሮ ህመም ያለባቸው በሁለት ማየት እንችላለን። ቀድሞ መጀመሪያውን የአእምሮ ችግር የአእምሮ ህመም ያለባቸው አሉ። ከዛ በኋላ ደግሞ ተኩስ እንዳነሳው ማረሚያ ቤት ከገቡ በኋላ የአእምሮ ህመም ዴቨሎፕ የሚያደርጉ ብለን ለመለያየት እንችላለን። ሲጀመር በወንጀል ህጋችን በዓለም አቀፍ መርሆችን መሰረት አንድ ሰው ወንጀሉን በሚፈጽምበት ወቅት የአእምሮ ችግር ካለው ተጠያቂነት የለበትም የሚል አለ፣ መርህ አለ። ይህም ተጠያቂነትን ለማምጣት የወንጀል ተጠያቂነትን ይቀንሳል። እሱ ምን አይነት ክፍተቶች አሉት? በአብዛኛው ጊዜ እኛ ህግ ስንማር ህጉ ችግር የለበትም ህክምና ነው ብለን ነው ጣት የምንቀስረው። ህጉ አእምሮ ችግር አለበት ብለህ ከነገርከኝ እሺ አልጠይቀውም ይላል። ልክ ግን አእምሮ ችግር አለበት ማን ነው ሲባል ህክምና ሰዎች መጥተው ነው በሚገባ ይሄ ሰው በዚህ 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 ምክንያት አእምሮ ችግር አለበት። አንዳንዱ ባዮሎጂ በደንብ በኤክስሬም በምንም ታይቶ ሊታወቅ የሚችል አእምሮ መማል፣ አንዳንዱ ደግሞ በዛ አይነት ሌቭል አይደለም፣ በሌል በባህሪ በምናምን ነው ትንሽ ተወሳሰበ ነው። በእርግጥ ሙያ ነው፣ ሳይካትሪ ነው፣ ውስብስብ ያለ ሳይንስ ነው። ስለዚህ እንደዚህ አይነት ሰዎች አሉ። መጀመሪያውን ወደ ፍትህ ስርዓቱ መምጣት የሌለባቸውንም ሊያጋጥሙ ይችላሉ። አንዳንዶቹ መጡ፣ ተፈረደባቸው፣ ማረሚያ ቤት ገብቶ ማረሚያ ቤት ገብተው ስታያቸው ወይንም ከዛ በኋላ ዴቨሎፕ የሚያደርጉት ባህሪ የአእምሮ ህመም እንትኖች አሉ። ያኔ ማረሚያ ቤቶች በብዛት ይቸገራሉ። አሁንም መልሰው ወደ ፍርድ ቤት ወይም ወደ ፍትህ አካባቢ ነው የሚያመጡ። ፍትህም ደግሞ መልሶ ወዴት ነው? ወደ ህክምና ቦታ ነው። ይህን ሰውዬ መርምሩትና የአእምሮ ችግር አለበት የለበትም፣ ከዛ በኋላ እንወስናለን የሚል ነው። ባለን የህክምና ተቋማት አቅም አንድ ሰውን እንደዚህ ኤቪደንስ ለመስጠት ሁለት ዓመት የሚፈጃለ፣ ዓመት ከምናም ይፈጃለ። ዓመት ከምናም ተቀጥሮ ዓመት ከምናም ሰውየው የት ሂድ? ስለዚህ ወደ ማረሚያ ቤት ነው የሚሄድ። ማረሚያ ቤት ውስጥ ከሌሎች ታራሚዎች ጋር አብሮ እንትን ይላል። ሰው ሊገድሉ ይችላሉ። ባይ ዘ ወይ ወረስ ኬስ ማለት ከባድ እንትን ይበጠብጣሉ ልጆችን። ብዙ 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 አይነት ቻለንጆች ያጋጥማሉ። የማረሚያ ቤትን አያያዝ በተለይ ሴፍቲ ኤንድ ሴኪሪቲ ይባላል። ይሄ ሴፍቲ ኤንድ ሴኪሪቲ አንድ ማረሚያ ቤት ከሚቋቋምባቸው መርሆች ውስጥ ዋነኛው ነው፣ አንዱ ፒላር ነው። እንደ ባጃጅ ጎማዎች ነው የሚባሉት። አንደኛው ሴፍቲ ሴኪሪቲ ነው፣ አንደኛው ጎማ ሂውማን ራይትስ ነው፣ አንደኛው ጎማ ሪሃቢሊቴሽን ሪፎርም ሪሃቢሊቴሽን ስልጠና አቅም ግንባታ እና አገግሞ ወደ ህብረተሰቡ በሰላም እንዲቀላቀል ማድረግ ነው። እና ዋናውን
ኮምፖነንት ያጣበባል። ሰዎች ሊጎዱ ይችላሉ፣ ታራሚዎች ሊጎዱ ይችላሉ፣ ሌሎች ታራሚዎች ሰላማቸውን ያገኙ መንግስት የመጠበቅ ግዴታ አለበት። ከዛ ሲያልፍ ግን በራሳቸው መኮንኖቹ ላይም አደጋ ሊደርስ ይችላልና የአይምሮ ጉዳይ ትልቅ ስትረስ መደረግ ያለበት ክፍተት ነው። የአካል ጉዳትን ስናወራ የኖርማል አካል ጉዳት ወይንም በተለመደው የፊዚካል ብለን ካልነው ባለፈ ደግሞ የአይምሮም ሁለቱንም ማካተት አለብን። ሁለቱም ለማረም ማነስ ስራ ከፍተኛ ቻሌንጆች ናቸው ብለን መያዝ ምን ይችላል መስለኛል። እሺ፣ እናጠቃለውና ከሴቶች ከህፃናትና ከአካል ጉዳተኞች አያያዝ ጋር ዓለም አቀፍ በጎ ተሞክሮች ካሉና እንደ ሀገር ደግሞ ብንወስዳቸው የሚጠቅሙ የምትሏቸውን እንደማጠቃለያ ስበሱን ጨርስ። ጥሩ። ከሴቶች ልጀምርና የሴቶች ቅድም አቶ ኤርሚያስም እንዳነሳው ሴቶች ቁጥራቸው አነስተኛ ነው። ቀደም ሲል የእኛ ሀገር ማረሚያ ቤቶች የተሰሩትም ለወንዶች ነው የተሰሩትም ለወንዶች ነው። ነገር ግን ከቅርብ ከሆነ ዓመታት ወዲህ ሴቶች በብዛት ወደ ማረሚያ ቤት መግባት ሲጀምሩ ወንዶች በነበሩበት ግቢ ውስጥ የተወሰነ ቦታ ተከልለው ለሴቶች እንዲሆን ተደርጓል። ስለዚህ ሴቶች ማረሚያ ቤት ብለን እንጠራዋለን። ነገር ግን ሴቶች ማረሚያ ሌሎች ሀገሮች ተመክሮ የሴቶች የራሱ ነች አለ የራሳቸው የሚማሩበት የሚሰሩበት የራሳቸው ማዕከል ነው ያላቸው የሴቶች ውመን ፕሪዝን። እኛ ሀገር ውስጥ ይሄ በተግባር ከወንዶች ጋር ነው በአንድ ግቢ ውስጥ። በእርግጥ የሚኖሩበት ቤት ይለያያል፣ ነገር ግን የሚኖሩበት እዛ ማረሚያ ቤት ግቢ ውስጥ ነው። ነገር ግን እዛ ግቢ ውስጥ በብዛት የሚንቀሳቀሱት ወንዶች ናቸው። ስለዚህ ሴቶች በመሆናቸው ብቻ የሚነፈጉት መብቶች አሉ። አንደኛ ጠባብ ቦታ ላይ ነው የሚቆዩት፣ ቁጥራቸው አነስተኛ ስለሆነ ትንሽ ቦታ ተፈልጎ ነው የሚለዩት እና ጠባብ ቦታ ላይ መሆናቸውን አንዱ ማሳያው በጣም ስትሬስ ከሆኑት ውስጥ ቅድም የቤተሰብ ኃላፊነታቸው እንዳለ ሆነው በአንድ እንደ ወንዶቹ የአካል እንቅስቃሴ ለማድረግ በውስን ማረሚያ ቤቶች ካልሆነ በስተቀር በበርካታ ማረሚያ ቤቶች የሴቶች የሚቆዩበት ቦታ እጅግ በጣም ውስን ጠባብ ቦታ ላይ ነው። ይሄ አንዱ ያመጣው ችግር ምንድን ነው? የሴቶች ማረሚያ አለመኖሩ ነው። በወንዶች ግቢ ውስጥ ውስን ቦታ ለነሱ መከለሉ ነው። ልክ እንደ ወጣት ጥፋተኞቹ ለብቻቸው መያዝ አለባቸው እንደምንል ሁሉ የሴቶች ማረሚያም ለብቻ ያስፈልጋል ነው። ይሄ ችግሩን ከስር መሰረቱ ይፈታል የሚል እምነት አለ። የወጣት ጥፋተኞችም ቅድም ያልኩት በተመሳሳይ ሁኔታ። ሌላው ከአካል ጉዳት የሚነሳው ቅድም እንዳልነው አካል ጉዳተኞች ሆኖ በተለይ የአእምሮ ችግር ያለባቸው ሰዎች ከውጭ የሚመጡ ከሆነ የግዴታ ወደዛ የሚላክ ከሆነ ለብቻ የሚያዙበት ቦታ ሊዘጋጅ ይገባል። ሌላው ሰዎች ሴኩሪቲ ደህንነት በሚጠበቅበት ሁኔታ የሚቆዩበት ሁኔታ፣ ይሄ ባልተመቻቸበት ሁኔታ መኖሩ ባልታወቀበት ሁኔታ ፍርድ ቤት ወደዛ ከመላክ ይልቅ ሆስፒታል ውስጥ ቢያቆይ የተሻለ አማራጭ ይሆናል የሚል እምነት አለ። የአንድ ሰው ግለሰብ መብት ብቻ ሳይሆን የብዙሃኑ እዛ ውስጥ ያሉትንም የሚያናጋ ማህበራዊ ህይወታቸውን እዛ ውስጥ ሲኖሩ የሚያናጋ በመሆኑ ነው። ወደ ማረሚያ ቤት ውስጥ የገቡ ሰዎችም ቢሆኑ በተለያየ መነሻ ምክንያቶች በጭንቀት ወደዛ እንዳይሄዱ ያንን የሚከላከል የሚከታተል ባለሙያ ያስፈልጓቸዋል ለማረሚያ ቤቶች። ይሄን ስል የትኛውም አገር ዓለም አቀፍ ድንጋጌዎቹን የሚያስቀምጡት የማረሚያ ቤቱን የጤና አገልግሎትን ከማህበረሰብ በመለየት ሳይሆን የተቀናጀ አገልግሎት ነው መሰጠት አለበት ይላል። አሁን ትምህርት በሚኖርባቸው ቦታዎች በሙሉ ትምህርት ሚኒስቴር ትምህርት ቢሮ መምህራን መድቦ ያስተምራል። እነዚህ ዜጎች ባለሙያ ያስፈልጋቸዋል፣ የህክምና ባለሙያ ያስፈልጋቸዋል። ስለዚህ ጤና ቢሮ ይሄን ሊያደርግ ይገባል። ጤና ጥበቃ ሚኒስቴር ሌሎች አገሮችን ብዙዎቹ አገሮች ተመክሮም ይሄን ነው የሚያሳየው። የጤና ባለሙያ መድቦ እዛ ውስጥ ያለውን የጤና አገልግሎትን ቅድም እንዳልነው የሴቶቹን ልዩ ፍላጎትን የህፃናቶችን ልዩ ፍላጎትን የአእምሮ ችግር ያለባቸው ሰዎች ልዩ ፍላጎትን የበለጠ አድሬስ ማድረግ የሚቻለው በባለሙያ ስታገዙ በመሆኑ እዛ አካባቢ ላይ ማረሚያ ቤቶች ብቻቸውን የሚወጡት ያልሆነ ልክ እንደ ትምህርቱ
ጤናም የዜጎችን ጤና የመጠበቅ ኃላፊነት ያለው ተቋም ጤና ጥበቃ ሚኒስቴር ጤና ቢሮ ይህን ኃላፊነቱን በአግባቡ ሊወጣ ይገባል። ሌላው በደንብ መታሰብ ያለበት ብዬ የማስበው በተለይ ልጅ ይዞ ወደ ማረሚያ ቤት የሚሉ ሴቶች ድርብ ቅጣት ውስጥ ነው ያሉት። ቤተሰብ ኃላፊነት አለባቸው። ማረሚያ ቤት በሚቆዩበት ሰዓት ላይ ለነዛ ህጻናቶች አልባሳት ያስፈልጋል፣ ሳሙና ያስፈልጋል። መንግስት ያንን ነገር አያቀርብም። ሴቶቹ ሰርቶ ልጆቻቸውን መርዳት አለባቸው። ለመሳስ ደግሞ ልጆቻቸውን የሚያቆዩበት ቦታ ቢያንስ የህፃናት ማቆያ ቦታ ያስፈልጋል። ይሄ ሌሎች ሀገሮችም የሚጠቀሙበት ነው። ቻይልድ ኬር ሴንተር ህፃናቶቹ የሚቆዩበት ቦታ ካለ ልጆቻቸውን እዛ አስቀምጦ ለመማር ለመስራት እድል ያገኛሉ ማለት ነው፣ ለመሰልጠን እድል ያገኛሉ ማለት ነው። ይሄ ባለመኖሩ ምክንያት እነዛ መብቶቻቸውን ስለሚያጡ እዛ አካባቢ ላይ በተለይ ሁሉም ማረሚያ ቤቶች ሴቶች ያሉባቸው ቦታዎች በሙሉ የህፃናት ማቆያ ቦታ ያስፈልጋል። በቅርብ ጊዜ ቃልቲ ላይ የተጀመረው አለ፣ እሱ ሁሉም ቦታ ሊስፋፋ የሚገባ ለመጥቀስ እፈልጋለሁ። አመሰግናለሁ። እኔም ለማጠቃለል ያው ታራሚዎች እንግዲህ ሁሉም ሰው ማንኛውም ሰው በህይወት ውስጥ ታራሚ ሊሆን እንደሚችል ታሳቢ ማድረግ አለብን ብለናል ስንወያይ። ከሁሉም ታራሚዎች በሚቀርበው አገልግሎት ነን ዲስክሪሚኔሽን ወይንም መድሎ ሳይደረግባቸው እንደየ ሁኔታቸው አገልግሎት ማግኘት አለባቸው የሚል መርህ አለ። ያ መርህ ቢኖርም ግን እኩልነትን ብናወራ ወይንም አጠቃላይ አገልግሎትንም ብናወራ ልዩ ፍላጎቶችን ከግምት ያስገባ መሆን አለበት። በተለይ ህጻናት ከ18 ዓመት በታች ያሉ የትኛውም ሌቭል ላይ ያሉ ወደ ፍትህ ስርዓት ከመጡ ሴቶች፣ አካል ጉዳተኞች እና የአእምሮ ህመም ጋር እንትን ያላቸው ሰዎች፣ የአእምሮ ህመም ያለባቸው ሰዎች በአጠቃላይ ልዩ ትኩረት ተሰጥቷቸው አገልግሎቱን በዛ ቅርጽ መቀረጽ አለበት። ለእነሱ ፊት የሚያደርግ ተቀዶ የተሰፋ ስርዓት መኖር አለበት ማለት እንችላለን። ይህ ስርዓት ደግሞ በህጋችን ላይ በመመሪያዎቻችን በዝርዝር ደንቦች ላይ ይህ ኮሚትመንት በገንዘብም በባለሙያም ስፔሻላይዝ ትሬኒንግ በመስጠት ይህንን የሚሰሩ ሰዎችንም በማብቃት በማሳደግ ስራዎች መሰራት አለባቸው። እነዚህ ስራዎች መሰራት ያለባቸው ማረሚያ ብቻ አይደለም፣ ከፖሊስ ጀምሮ ከአቃቤ ሕግ ከፍርድ ቤት ማረሚያ ከማረሚያ በኋላ ደግሞ እንግዲህ ወደ ህብረተሰቡ ሲቀላቀሉም ስራዎች መሰራት አለባቸው ብለናልና እዛ ላይ ድረስ መሄድ አለበት። በአንድ ቦታ ላይ ብቻ ያንን ብንሰጠው ውጤታማ ላይሆን ይችላልና ስሮአውት ክሪሚናል ጀስቲስ ፕሮሰስ ወይም በወንጀል ፍትህ ስርዓት ውስጥ በአጠቃላይ ይህ ነገር ታሳቢ ከተደረገ ውጤታማ ሊሆን ይችላል። ሁላችንም አቅም በፈቀደ ይህንን ካከናወንን ህብረተሰባችንንም እያስተማርን ከመጣን የተወሰነ ለውጥ ለማምጣት እንችላለን ብዬ አምናለሁ። አመሰግናለሁ። የተወደዳችሁ ተመልካቾቻችን የዛሬው መሰናዷችንን እዚህ ላይ እናበቃለን። ለዚህ መሰናዶ መሳካት የተባበረንን ሴንተር ፎር ጀስቲስን ከልብ እናመሰግናለን። ሳምንት በሌላ ፕሮግራም እናገኛችኋለን። እስከዛው ድረስ ሰላም ቆዩልን። አሁን ደግሞ የጥያቄ ሰዓታችን ላይ ደርሰናል። ወደ ዛሬው አዲስ ጥያቄ ከማለፋችን በፊት ባሳለፍነው ሳምንት ወደ እናንተ አድርሰን የነበረውን ጥያቄ አስታውሰናችሁ መልሱን እነግራችኋለን። ጥያቄው እንዲህ ነበር የሚለው ንብረትን ለመሸጥና ለመግዛት እንዲሁም ተያዥ ጉዳዮችን ጠቅለል ባለ መልኩ ሙሉ ውክልናን ለተወካይ መስጠት በህግ የተፈቀደ ነው? ኤ አዎ የተፈቀደ ነው። ቢ አይ የተፈቀደ አይደለም። መልሱ ቢ አይ የተፈቀደ አይደለም የሚለው ነው። በፍትሐ ብሔር ህግ አንቀጽ 2203 መሰረት በጠቅላላ አነጋገር የተደረገ ውክልና ለተወካዩ የአስተዳደርን ስራ እንዲፈጽም ከሚያደርገው በቀር ሌላ ስልጣን አይሰጠውም በሚል ህጉ ያስቀምጠዋል። በርካታ ተመልካቾቻችን ለዚህ ጥያቄ ምላሽ ነው ያላችሁትን በ7575 አጭር የጽሁፍ መቀበያ መስመራችን ላይ ልካችሁልናል። በትክክል ከመልሳችሁት መካከል እድለኛ ለሆናችሁ ሶስት ተመልካቾቻችን ለእያንዳንዳችሁ የመቶ ብር የአየር ሰዓት ሸልመናል። ሁላችሁንም ለተሳትፏችሁ ከልብ እናመሰግናለን። አሁን ደግሞ ወደ ዛሬው አዲስ ጥያቄ እናልፋለን። አሁን ደግሞ የዛሬውን አዲስ ጥያቄ ወደ እናንተ እናሳልፋለን።
እንበልና አስቴር ለግዙፍ ኩባንያ ተቀጥራ የምትሰራ ሲሆን የኩባንያው የሰራተኞች ማህበር ፕሬዝዳንት ነች። አሰሪዋ የአመራር ቦታዋን እንድትለቅ ሲጠይቃት ፈቃደኛ ስላልሆነች ከስራ ያሰናብታታል። ውሳኔው በህጉ መሰረት ትክክል ነው? ኤ አዎ፣ የኩባንያው ባለቤት በመሆኑ የማሰናበት መብቱን በህጉ ተሰጥቷል። ቢ አይ፣ ህጋዊ አይደለም። ጥያቄው እንደግምላችኋለሁ። እንበልና አስቴር ለግዙፍ ኩባንያ ተቀጥራ የምትሰራ ሲሆን የኩባንያው የሰራተኞች ማህበር ፕሬዝዳንት ነች። አሰሪዋ የአመራር ቦታዋን እንድትለቅ ሲጠይቃት ፈቃደኛ ስላልሆነች ከስራ ያሰናብታታል። በህጉ መሰረት ትክክል ነው? ኤ አዎ፣ የኩባንያው ባለቤት በመሆኑ የማሰናበት መብቱ በህግ ተሰጥቷል። ቢ አይ፣ ህጋዊ አይደለም። መልሳችሁን በ7575 አጭር የጽሑፍ መቀበያ መስመራችን ላይ ልታደርሱን ትችላላችሁ። በትክክል ከመለሳችሁት መካከል እድለኛ ለምትሆኑ 3 ተመልካቾቻችን ለእያንዳንዳችሁ የ100 ብር የአየር ሰዓት እንሸልማለን። ሁላችሁንም ለተሳትፏችሁ ከወዲሁ እናመሰግናለን። ውድ ተመልካቾቻችን፣ የዛሬው የፍትህ አምባ ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት ረቡዕ ምሽት 2:30 በሚቀርበው ቀጣዩ የፍትህ አምባ ፕሮግራማችን የዚህን ጥያቄ ተሸላሚ አሸናፊዎችና ሌሎች አዳዲስ መሰናዶችን ወደ እናንተ የምናደርስ ይሆናል። በዛሬው ፕሮግራማችን ላይ የሚኖራችሁን ሀሳብ፣ አስተያየት እንዲሁም ይህ የህግ ጉዳይ ቢጠየቅና ቢብራራ የምትሉትን በ7575 አጭር የጽሑፍ መቀበያ መስመራችን ላይ ልታደርሱ እንችላላችሁ። እስከ ሳምንት መልካም ሳምንት። አሻም ለኢትዮጵያችን። ይህንን ፕሮግራም USAID ፍትህ ጀስቲስ አክቲቪቲ ፕሮጀክት በገንዘብ ደግፎታል። አሻም ቲቪ አዘጋጅታ ታቀርብላችኋለች። በዚህ ፕሮግራም የሚነሱ ሐሳቦች በሙሉ የአሻም ቲቪ እንጂ የUSAID ፍትህ ጀስቲስ አክቲቪቲ ፕሮጀክት ሐሳብና አቋሞች ተደርገው አይቆጠሩም።